ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ሁለት በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሰኞ ነሐሴ 11 2012 ዓ.ም ተመረጥ ዝግጅታችን ጀመረ። ተቋርጦ የነበረውን በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ ሲደረግ የቆየውን ድርድር ለመቀጠል ኢትዮጵያ፣ ግብጽና ሱዳን በአትላንቲክ ውለት ተስማሙ። በዋናነት ትላንት የነበረው ውይይት ተቋርጦ የነበረው የሶስትዮሽ ድርድር መቀጠል ላይ ነው። በዚህም ላይ ተስማምቷል ትላንትና ማለት ነው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። በአብይ ርዕስ ይዘናቸው እንመለሳለን። ገበታ ለሀገር የተሰኘው ፕሮጀክትን የተመለከተ ዘገባ ከምሽቱ መሰናዷችን አንዱ ነው። የትግራይ ክልላዊ መንግስት ምርጫ አድርጋለሁ በሚል ሰበብ ወከባና እንግልት እየፈጸመብን ነው ሲሉ የወልቃይትና የጠገዴ ነዋሪዎች አቤቱታ አሰምተዋል። የትግራይ ክልላዊ መንግስት ወቀሳውን አስተባብሏል። ጋዜጠኛ ነው እየተባለ የሚዘገብለት በእስር ላይ የሚገኘው ኬንያዊው ያሲን ጁማ የተያዘው በአቶ ጀዋር መሐመድ መኖሪያ ቤት እንደሆነና ሞያውም ጋዜጠኛነት እንዳልሆነ አቃቤ ሕግ አስታወቀ። ጠበቃውም የሚሉት አላቸው። የሚሉንና ሌሎች ዘገባዎችን ዝርዝር ከዜናው በኋላ እናስደምጣችኋለን። ጤና ይስጥልኝ። እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ዝግጅቶቻችንን በፌስቡክ ላይቭ እና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። ንጉሱ ታምሬ ስርጭቱን ያቀናብርልናል። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ። ጤና ይስጥልኝ። እንደምናመሻችሁ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። 12/12/12 በሚል ስም ለነገ ነሐሴ 12/2012 ዓመተ ምህረት የተጠራው ሰልፍ ህገወጥና የጥሪው ዓላማም ጸረ ሰላም በመሆኑ ህብረተሰቡ ለዚህ ሰልፍ ተባባሪ እንዳይሆን የፌደራል ፖሊስ ኮሚሽን አሳሰበ። በሌላ በኩል አቶ ጃዋር መሐመድ ታሟል፣ ችግር ደርሶበታል ተብሎ በተለያዩ የሚዲያ አውታሮች የሚወራው ሐሰተኛ መረጃ መሆኑንና ግለሰቡ በተሟላ ጤንነት ላይ የሚገኝ መሆኑን የፖሊስ ኮሚሽኑ ገልጿል። በመሆኑም በዚህ ሰበብ ሰውን ያወናበዱ በሐሰተኛ ወሬ የፍርድ ሂደቱን ለማዛባት የሚደረገው ጥረት በማናቸውም ሁኔታ ተቀባይነት የሌለው ተግባር መሆኑን ህብረተሰቡ ተገንዝቦ ለህገወጥ ጥሪዎችና ቅስቀሳዎች ተባባሪ እንዳይሆን አሳስቧል። ህብረተሰቡ ሰላምና ጸጥታ በማስከበር ተግባር ላይ ከተሰማሩ የጸጥታ ኃይሎች ጎን ተሰልፎ ሰላሙን እንዲጠብቅ ኮሚሽኑ ጥሪውን አስተላልፏል። በሌላ ዜና የብልጽግና ፓርቲ የሥራ አስፈጻሚ ኮሚቴ ዛሬ በወቅታዊ ሀገራዊና የፓርቲ ጉዳዮች ላይ በመወያየት አቅጣጫ ማስቀመጡ ተዘግቧል። ከውይይቱ በኋላ ባወጣው መግለጫ ፈተናን ወደ ጥንካሬ እየቀየርን የኢትዮጵያን ብልጽግና እውን እናደርጋለን ብሏል። በኢትዮጵያ ባለፉት 24 ሰዓታት ውስጥ 19747 ሰዎች የኮሮና ቫይረስ ምርመራ ተደርጓል። 1460 ሰዎች ላይ ቫይረሱ መገኘቱን ዛሬ ማምሻውን የጤና ሚኒስቴር ለአሜሪካ ድምጽ አስታውቋል። 192 ሰዎች ከትግራይ፣ 224 ከኦሮሚያ፣ 63 ከሲዳማ፣ 14 ከደቡብ፣ 7 ከቤኒሻንጉል ጉሙዝ፣ 112 ከአፋር፣ 83 ከአማራ፣ 31 ከድሬዳዋ ከተማ፣ 25 ከሐረሪ፣ 35 ከሶማሌ እንዲሁም 674 ሰዎች ከአዲስ አበባ የተገኙ መሆናቸውን አስታውቋል። እስካሁን ድረስ 18266 ሰዎች በኮሮና ሕክምና ላይ ያሉ ሲሆን 213 ሰዎች በጽኑ ሕሙማን ሕክምና ክፍል ውስጥ እንደሚገኙ ነው የተገለጸው። በአጠቃላይ በሀገሪቱ 31336 ሰዎች ላይ ቫይረሱ የተገኘ ሲሆን ከነዚህ ውስጥ 12524ቱ ከበሽታው አገግመዋል ተብሏል።
በሌላ በኩል ባለፉት 24 ሰዓታት ውስጥ 16 ሰዎች በዚሁ በቫይረሱ ምክንያት ህይወታቸው ማለፉ እንደተመዘገበ ተገልጿል። 9ኙ በአስከሬን ምርመራ የተገኙ ሲሆን 7ቱ ደግሞ በለይቶ ማቆያ የህክምና ማዕከል የተገኙ መሆናቸው የተገለጸው። በአጠቃላይ በኢትዮጵያ በኮሮና ቫይረስ ሳቢያ የሞቱ ሰዎች ቁጥር 544 መድረሱ ነው። እስካሁን ድረስም በድምሩ በሀገሪቱ 629,210 ሰዎች የኮሮና ቫይረስ ምርመራ ተደርጎላቸዋል። በሌላ ዜና የአማራ ክልል የህብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ ቅኝት አሰሳ አስተባባሪ አቶ አሊ አያሌው እንዳስታወቁት በክልሉ የቫይረሱ ስርጭት በጥፍ እየጨመረ መጥቷል። አስቴር ምስጋናው ከባህር ዳር ዘገባ ይዛለች። የአማራ ክልል ህብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ ቅኝት አሰሳ አስተባባሪ አቶ አሊ አያሌው እንደገለጹት በአማራ ክልል የኮሮና ቫይረስ ስርጭት በእጥፍ እየጨመረ መጥቷል። በተለይ ተጋላጭ በሆኑ የህብረተሰብ ክፍሎች ላይ ያለው ቁጥር መጨመር ደግሞ ቀጣይ ዋጋ የሚያስከፍል አደጋ እንደተጋረጠ ጠቋሚ ነው ብለዋል። ወደ 83 የሚጠጉ አሽከርካሪዎችና ረዳቶቻቸው ቫይረሱ ተገኝቶባቸዋል ብለዋል። ስለዚህ ለሀገር መከራው ልጅውት እንደሆነች መስመር የሚገቡት ጨምሮ ማለት ነው ወደ 83 መረጃዎች ያሳያሉ። በተለይ አካባቢ ስናይ እነዚህ ሰዎች ከብዙዎች ጋር የሚገናኙ ናቸው። ብዙዎቹ ደግሞ አገር አቋርጠውም ሌሎች ከጅቡቲ መስመርም ከተለያዩ መስመሮች የሚገቡ ናቸው። ስለዚህ የጤና ባለሙያዎች ናቸው። ሌሎቹ ወደ 23 የሚሆኑ እስክስታ ድረስ የጤና ባለሙያዎች ተያዙ፣ በላብራቶሪ ማረጋገጥ ተችሏል። በክልሉ በቫይረሱ ከተያዙት 90% የሚሆኑ ሰዎች ምልክት የማያሳዩ በመሆኑ ለህብረተሰቡ መዘናጋት ምክንያት ሆኗል ብለዋል። ሆኖም ህብረተሰቡ ይህን የተዛባ ግንዛቤ በመተው ጥንቃቄ ማድረግ እንዳለበት አሳስበዋል። በአማራ ክልል የዛሬውን ሪፖርት ሳይጨምር የተወሰዱ ናሙናዎች ብዛት ከ70,000 በላይ ሲሆን ከነዚህ ውስጥ 1,195 ቫይረሱ ተገኝቶባቸዋል። ከ500 በላይ የሚሆኑ ሰዎች ደግሞ አገግመው 11 ሰዎች ህይወት ማለፉን ታውቋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ሶማሊያ ውስጥ ባለፉት 24 ሰዓታት ውስጥ በተለያዩ አካባቢዎች በተከሰቱ እና ያልሻባብ ድርጊት ነው በተባሉ ጥቃቶች ቢያንስ 22 ሰዎች መገደላቸውን የሀገሪቱ ባለስልጣናት ገለጹ። ከኬንያ ድንበር አቅራቢያ በመትገኘው ጌዶ ክፍለ ግዛት በሌድ ሃዋ የምትባል ከተማ ዛሬ ከቀትር በኋላ በአንድ ምግብ ቤት በደረሰ ፍንዳታ ቢያንስ 6 ሰዎች ሲገደሉ ሌሎች 8 ሰዎች ቆስለዋል። ከባይዶዋ 30 ኪሎ ሜትር ርቀት ላይ በመትገኝ ጉፍጉዱድ የምትባል ከተማ ደግሞ 4 ሰዎች ባልሸባብ ጥቃት መገደላቸው ተጠቁሟል። ከሞቱት መካከል አንድ የወረዳ አስተዳደር ባለስልጣንና አንድ ፖሊስ እንዳሉበት ነው የተመለከተው። ባለስልጣናት ለቪኦኤ የሶማሊኛ አገልግሎት እንደገለጹት የአልሸባብ ታጣቂዎች ከተማዋ የሚገኘውን የጦር ሰራዊት ካምፕ ላይ መኪና ላይ የተጠመደ አጥፍቶ ጠፊ ቦምብ ካፈነዱ በኋላ ካምፑን ጥሰው ወረውታል። በመጀመሪያው ጥቃት 2 ወታደሮች መገደላቸውን የደህንነት ባለስልጣናት ገልጸዋል። የመንግስቱ ኃይሎች የመልሶ ማጥቃት እርምጃ ወስደው ካምፑን መልሰው መቆጣጠራቸው ተገልጿል። ለጥቃቱ አልሸባብ ኃላፊ ነኝ ብሏል። በትናንትናው በዋና ከተማዋ ሞቃዲሾ በብዙዎች በሚዘወተረው ሊዶ የባህር ዳርቻ ላይ በሚገኝ ሆቴል በተፈጸመው ጥቃት የሞቱ ሰዎች ቁጥር 15 እንደደረሰ ነው የተዘገበው። የተጎዱት 18 ደርሰዋል። ትናንትና እሁድ የተፈጸመውን ጥቃትና ለሰዓታት የቀጠለውን እገታ የፈጸምኩ እኔ ነኝ ሲል ጽንፈኛ ታጣቂው ቡድን አልሸባብ ኃላፊነት ወስዷል። የሶማሊያ ባለስልጣናትና እማኞች ለቪኦኤ የሶማሊኛ አገልግሎት በሰጡት ቃል እንዳሉት ትናንት ምሽት 12 ሰዓት ገደማ ላይ ባህር ዳርቻው ላይ በሚገኘው ኤሊት ሆቴል ደጃፍ ፈንጂ የተጫነ ያጥፍቶ ጠፊ መኪና ከፈነዳ በኋላ ወዲያውኑ 4 ታጣቂዎች ሆቴሉ ገብተው ወረውታል። ከዚያም የጸጥታ ኃይሎች ወዲያውኑ ደርሰዋል። የሶማሊያ የማስታወቂያ ሚኒስቴር ቃል አቀባይ እንዳሉት 4ቱም አጥቂዎች ተገለዋል። የጸጥታ ኃይሎቹ ወደ 200 በላይ የሚሆኑ የሆቴሉን እንግዶችና ባለቤቱን ከጥፍቃቱ ሊያተርፉ እንደቻሉ ነው በቃል አቀባዩ የገለጹት። ባለቤቱ ቀድሞ የመንግስት ሚኒስትር የነበሩና አሁን የምክር ቤት አባል የሆኑ አብዱላሂ ሙሐመድ ኑር የተባሉ መሆናቸው ተጠቁመዋል።
በዓለም ዙሪያ የኮቪድ-19 ወረርሽኝ ዜና ደግሞ ህንድ ከበሽታው ሳቢያ የሞቱባት ሰዎች ቁጥር ከ50,000 ማለፉን ዛሬ አስታውቃለች። ዛሬ ብቻ ከ900 የሚበልጡ ሰዎች ለህልፈት መዳረጋቸውን የገለጸችው ህንድ በዚሁ አሃዝ ከዩናይትድ ስቴትስ፣ ብራዚልና ሜክሲኮ ቀጥላ ከዓለም አራተኛነቱን ይዛለች። በ100 ቀናት ውስጥ አንድም የሚታወቅ የኮሮና ቫይረስ ተጋላጭ ሳይመዘገቡባት የቆየችው ኒውዚላንድ አዲስ ተያዦች መከሰታቸውን ተከትሎ ለቀጣይ ወር ታቅዶ የነበረው ምርጫ አዘግይታዋለች። ምርጫዎቹ እንደ አውሮፓውያን አቆጣጠር ጥቅምት 17 ቀን እንደሚካሄዱና ከዚያ በኋላ ግን እንደማይዘገዩ ጠቅላይ ሚኒስትሯ ጃሲንዳ አርደን አስታውቀዋል። የኮሮና ቫይረስ ስርጭትን በመቀነስ ረገድ ከፍተኛ ስኬት አስመዝግባ የቆየችው ደቡብ ኮሪያ ዋና ከተማዋ ሶል ላይ የተከሰተውን አዲስ የቫይረስ መዛመት ለመቆጣጠር የጤና ባለስልጣናቷ እየተንቀሳቀሱ ናቸው። ጃፓን በኮቪድ-19 ምክንያት ኢኮኖሚዋ ከሚያዝያ እስከ ሰኔ በነበረው ጊዜ በ27.8% ማሽቆልቆሉን ይፋ አድርጋለች። በዩናይትድ ስቴትስ ለኮሮና ቫይረስ ተጋልጠው ታመው ያገገሙ ሰዎች ሰውነታቸው እስከ 1 አመት ያህል ቫይረሱን የመቋቋም አቅም ሊያዳብር እንደሚችል አንድ የበሽታዎች ኤክስፐርት መናገራቸው ተሰማ። የቀድሞ የምግብና የመድኃኒት አስተዳደር ባለስልጣን የነበሩት ዶክተር ስካት ጋትሊብ በሲቢኤስ ቴሌቪዥን ፌስ ዘ ኔሽን ፕሮግራም ትናንት ቀርበው ነበር። የበሽታዎች ቁጥጥርና መከላከል ማዕከል ሲዲሲ ያወጣውን ኮቪድ-19 ይዟቸው ያገገሙ ሰዎች በእርግጠኝነት ለሶስት ወር ቫይረሱን መቋቋም ይችላሉ በሚለው አዲስ ጥናት ዙሪያ ውይይት አድርገዋል። ከስድስት እስከ 12 ወር የቫይረሱን መቋቋም አቅም ሊኖራቸው ይችላል። ይሄ እንደየሰው ይለያያል ሲሉ ተደምጠዋል። ለማናቸውም በእርግጠኝነት መቋቋም መቻሉን በጥናት ሲዲሲ ማረጋገጡ መልካም ዜና ነው ብለዋል። አያይዘውም በሽታው ኖቨል ወይም አዲሱ ኮሮና ቫይረስ የተባለው ያለ ምክንያት አይደለም፣ ሐኪሞች የማያውቁት ብዙ ነገር አሁንም ስላለ ነው ሲሉ አሳስበዋል። በዩናይትድ ስቴትስ እስካሁን በኮቪድ-19 ምክንያት ለህልፈት የተዳረጉት ሰዎች ቁጥር ከ170,000 አሻቅቧል። የዋሽንግተን ዩኒቨርሲቲ የጤና መረጃ ኢንስቲትዩት ኤክስፐርቶች ያሃስ እንደ አውሮፓውያን አቆጣጠር በመስከረም 186,000 ድረስ ሊያሻቅብ ይችላል ብሏል። ታህሳስ ወይም ዲሴምበር 1 ሲደረስ ከ390,000 ሊያልፍ እንደሚችልም ኤክስፐርቶቹ ተንብየዋል። በቤላሩስ የተቃዋሚ ፖለቲካ መሪዋ ስቪያትላና ስካንስኪያ ለመሪነት ዝግጁ ነኝ ሲሉ ተናገሩ። በሀገሪቱ ለረጅም ጊዜ በትረ ስልጣኑን ይዘው የቆዩት ፕሬዚደንት አሌክሳንደር ሉካሼንኮ በምርጫው አሸነፉ ተብሎ መታወጁ በቀሰቀሰው ጭቅጭቅ ግዙፍ የተቃውሞ እንቅስቃሴ እንደተቀጣጠለ ነው። ሉካሼንኮ ምርጫ እንደገና ይካሄድ የሚባለውን አልቀበልም ሲሉ ዛሬ አስታውቀዋል። ይሁን እንጂ ስልጣን ለማጋራት ፈቃደኛ መሆናቸውን ፍንጭ ሰጥተዋል። ያም ሆኖ በጎዳና ተቃውሞ ግፊት አይደለም የማደርገው ማለታቸው ታውቋል። ተቀናቃኛቸው ከሊቱዌኒያ ባስተላለፉት መልእክት የሀገሪቱ የጦር ሰራዊት ተቃዋሚ ሰልፈኛውን እንዲቀላቀል ጥሪ አሰምተዋል። ትናንት እሁድ ቤላሩስ ዋና ከተማ ሚንስክ ላይ 200,000 ሰዎች ሰልፍ ማካሄዳቸው ታውቋል። የሉካሼንኮ ደጋፊዎችም ሰልፍ ቢያካሄዱም ቁጥሩ ከተቃዋሚዎቹ እጅግ ያነሰ እንደነበረ ነው የተገለጸው። በመጨረሻም የዩናይትድ ስቴትስ የዲሞክራቲክ ፓርቲው ብሔራዊ ጉባኤ ዛሬ ይጀመራል። የጉባኤው የፓርቲ ተወካዮችና ተናጋሪዎች ከያሉበት ሆነው በቪዲዮ አማካይነት የሚያካሂዱት ብሔራዊ የፓርቲ ጉባኤ አንድ ዓላማ አንግቦ ለአራት ቀናት ይዘልቃል። ያም በህዳሩ ምርጫ የቀድሞ ምክትል ፕሬዝዳንት ጆ ባይደን ፕሬዝዳንት ዶናልድ ትራምፕን እንዲያሸንፉ መርዳት ነው። ታዋቂ የፓርቲው ከዋክብት ፕሬዝዳንቶች ባራክ ኦባማ እና ቢል ክሊንተን እንዲሁም ያለፈው ምርጫ የፓርቲው እጩ ሂለሪ ክሊንተንን ጨምሮ ብዙዎች ስለ 77 አመቱ ጆ ባይደን እና ለምክትል ፕሬዝዳንትነት ስለመረጧቸው የመጀመሪያይቱ ጥቁር ሴት ሴኔተር ካምላ ሃሪስ
ታሪክና ክንዋኔዎች ባድናቆት ሊናገሩ መዘጋጀታቸው ተገልጿል። በቅዱ መሰረት ጆ ባይደን ሐሙስ ማታ ነው የፓርቲያቸውን ፕሬዝዳንታዊ እጩነት የሚቀበሉት። አድማጮች ለሰዓቱ ያለን ዜና በዚህ ያበቃል። አሜሪካ ድምጽ ራዲዮ ጣቢያ ባጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ በ25 ሜትር ባንድ በ12040 ኪሎ ሄርዝ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሰኞ ነሐሴ 11 2012 ዓ.ም ምሽት ፕሮግራም ነው። በፌስቡክ ላይቭ አትሪያም ሃሪክ እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። አድማጮች የኮሮና ቫይረስ ስርጭትን ለመግታት በተወሰነው አካላዊ የመራራቅ ውሳኔ መሰረት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። አሁን የዕለቱ አበይት የኢትዮጵያና የዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሻገራለን። በቅድሚያ የዕለቱን አብይ ርዕስ እናስደምጣችሁ። ተቋርጦ የነበረውን በኢትዮጵያ ታላቁ ህዳሴ ግድብ ዙሪያ ሲደረግ የቆየውን ድርድር ለመቀጠል ኢትዮጵያ፣ ግብጽ እና ሱዳን በትላንትናው ዕለት ተስማሙ። ድርድሩ ከነገ ጀምሮ እስከ አርብ ድረስ ለመካሄድ እቅድ ተይዞለታል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ስለ ሁኔታው አጠር ያለ ማብራሪያ ሰጥተውናል። ቀጥሎ ይቀርባል። በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ ኢትዮጵያ፣ ግብጽና ሱዳን ሐምሌ 27 2012 ዓመተ ምህረት ጀምረውት በማግስቱ ያቋረጡትን ድርድር በድጋሚ ለመቀጠል ተስማምተው በትላንትናው ዕለት በስምምነት መጀመራቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለአሜሪካ ድምጽ ተናገሩ። በትላንትና ከሰዓት በኋላ የነበረው ውይይት የሶስቱ ሀገሮች የውጭ ጉዳይ ሚኒስትሮችና የውሃ ሚኒስትሮች በደቡብ አፍሪካ የውጭ ጉዳይ ሚኒስቴር አማካኝነት ያደረጉት ግንኙነት ነው። በዋናነት ትላንት የነበረው ውይይት ተቋርጦ የነበረውን የሶስትዮሽ ድርድር መቀጠል ላይ ነው። በዚህም ላይ ተስማምቷል። ትላንትና ማለት ትላንት ዋናው ነገር ውይይቱን እንደገና ከቆመበት ለመጀመር ያደረጉት ስምምነት ነው፣ የሶስቱም ሀገሮች ማለት ነው። ይህ ውይይት ቀደም ሲል ተቋርጦ ከነበረበት በነገ ዕለት ይቀጥላል ማለት ነው። ዛሬ እንደ አጋጣሚ ውይይት አልነበረም። በትላንትናው ዕለት በኢንተርኔት ላይ በተደረገ የርቀት ስብሰባ ወይም ቨርቹዋል ሚቲንግ የሶስቱ ሀገሮች ተደራዳሪዎች ውይይቱን ለመቀጠል የተስማሙበትን የመጀመሪያ ቀን ስብሰባ ማካሄዳቸውን አምባሳደር ዲና ገልጸዋል። ከዚህ ቀደም ውይይቱ የተቋረጠበትን ምክንያት ደግሞ ያስታውሳሉ። ኢትዮጵያ በውሃ ሙሌት ላይ ያቀረበችውን ፕሮፖዛል እናጥናው ጊዜ ወስደን እንየው ስላሉ ነው። በሱዳን በኩል ነበር ይሄ የተባለው። ብዙዎችም ይህን ስለደገፉ እኛም ይሄ ክፋት የለውም ይሁት በሚል ጊዜ ተሰጣቸው። የተቋረጠ በዛ ምክንያት ነው። አሁን እሱን አይተው እንግዲህ ለመቀጠል ውይይቱን ለመቀጠል ከነበረበት ለመቀጠል ተስማምቶ ነው የመጡት ማለት ነው። እስከ መቼ ይቀጥላል? አሁን እንግዲህ እንዳሉት ነገ ነው ጀመረው እና ለምን ያህል ቀን ይቀጥላል? የምታውቁት ነገር አለ? ያስቀመጣችሁት የጊዜ ሰሌዳ አለ? ብዙ ጊዜ ውይይት ከተጀመረ በኋላ በቀን መወሰን ይፈቅዳል። ነገር ግን አሁን ቴንታቲቭ የተቀመጠው እስከ የሚቀጥለው አርብ ድረስ እንግዲህ ከነገ ጀምሮ ማለት ነው። ሆፕፉሊ አለው ተስፋ እናደርጋለን ለውይይቱ ይቀጥላል። ከዚያ የሚደርሱበትም ነገር እናያለን ማለት ነው። አስበውበት ከመጡ በኋላ የውሃ ሙሌቱን በተመለከተ የሰጡት ፍንጭ አለ? አሁን ውይይቱ አልተገባም። ይሄ ወደ ውይይቱ ሲገባ እንግዲህ ተነጋግረውበት ተዋልተውበት የሚወሰን ነው። ምናቋም ዞ እንደመጡ ይህ እንግዲህ ውይይቱ ውስጥ ሲገባ ነው። ትላንትና እንወያይ የሚል ብቻ ሳመጠፍ ነው የነበረው። የውይይትን አስፈላጊነት ነው ያቀረቡት ሁሉም ወገኖች። እንግዲህ የደቡብ አፍሪካ ፕሮፖዛል ነበር በዋናነት። ይህንን ሶስቱም ወገኖች ተቀብለው ተወያዩት። ነገ እንግዲህ ወደ ጉዳዩ ይቀጥላል ማለት ነው። ለማገሩ ኢትዮጵያ ከዚህ ውይይት ምንድን ነው የምትጠብቀው? በዋናነት ይህንን ልዩነት በሰላም ማጠናቀቅ ነው፣ በውይይት ማጠናቀቅ ነው። ሁሉም ተጠቃሚ የሚሆንበትን ሁልጊዜ ስንለው የነበረው አይነት ነው። ምንም አዲስ አቋም ለውጥ የለም። በተቻለ መጠን የታችኞቹም ሀገሮች የማይጎዳ እኛን ተጠቃሚ የሚያደርግ ስምምነት ነው። በጣም አመሰግናለሁ። ስጥልኝ አምባሳደር። እንግዲህ ምናልባት ውይይቱ ከተጀመረ በኋላ አንኳር ጉዳዮችን የተመለከተ መረጃ ልናገኝ እንችላለን። ለአሁኑ ግን እግዜር ስጥልኝ፣ አመሰግናለሁ። መልካም ቀን። እሺ።
ከአሜሪካ ድምጽ መጽሔት ነው ያዳመጣችሁ ያላችሁ የሰማችሁ የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። ሚኒስትር አብይ አህመድ ገበታ ለሀገር የተሰኘው አዲስ ፕሮጀክት መጀመር በመጪዎቹ 30 አመታት አገሪቱን በአፍሪካ ህጉር በሃያልነት ከሚጠሩት የመጀመሪያዎቹ ሁለት ሀገሮች አንዷን ብትሆን እንደሚሰራም ተናገሩ። ለኢትዮጵያውያንም ጥሪ ያቀረቡ ይለናል መለስካቸው አማሃ ከአዲስ አበባ ቋጠናቀረው ዘገባ። ጠቅላይ ሚኒስትሩ ትራንት ረፈሩ ላይ በጽሕፈት ቤታቸው የሚገኝ አንድ ሰፊ አዳራሽ ጥቂት ወጣት ከፍተኛ ኃላፊዎች ያሏቸውን ሰብስበው የዕለቱን ስብሰባ ዓላማ መዘርዘር ጀምረዋል። አምና በዚሁ ተመሳሳይ የዓመቱ ክፍል ገበታ ለሸገር ብለው ከእነዚሁ የሥራ ኃላፊዎች ጋር የወሰኑትን አስታውሰዋል። እንደተባለው በሸገር ፕሮጀክት በአንድ ዓመት ጊዜ ውስጥ የተከናወኑ ሥራ ቆጥረው ዘርዝረዋል። የእንጦጦ መናፈሻ፣ የሸገር መናፈሻ፣ የአንድነት ፓርክ፣ በፍጥነት ሥራ እየተከናወኑ ያሉትን የመስቀል አደባባይ ሥራ፣ የቦሌ ዓለም አቀፍ አውሮፕላን ማረፊያ እድሳትና የመሳሰሉትን አመልክተዋል። የዛሬው ደግሞ ከአዲስ አበባ ወጥቶ ለመላ ኢትዮጵያ የመጀመሪያው ተመሳሳይ ፕሮጀክት መሆኑ ነው። አሁን የተዋስተንበት ዋናው ዓላማ አምና በዚህ ጊዜ ገበታ ለሸገር ብለን ሀብት ሰብስበን ውጤታማ ስራዎች መስራት ለቻል ዘንድሮ ገበታ ለሀገር ኦፊሻሊ ኮሚቴው ስራውን ጀምርበት ቀን ዛሬ ይሆናል። የገበታ ለሀገር ዋነኛ ዓላማ የተለያዩ ባድርሻ አካላት ውቀታቸውን ገንዘባቸውንና ጉልበታቸውን አዋጥተው ከአዲስ አበባ ሸገር በክልል ከተሞች ለቱሪስት መስህብ የሚሆን የስራ እድል የሚፈጥር የኖዚያችን የሚያዘምን የሚያሻሽል አዳዲስ ስራዎች መስራት ይቻላል። ዶክተር አብይ አህመድ በዚህ ንግግራቸው ኢትዮጵያን ማልማት የሚቻለው መንግስት በየአመቱ በሚመደበው በጀትና በመንግስት ስራ ብቻ እንደማይሆን በአጽንኦት ገልጸዋል። የዜጎች ኢትዮጵያውያን ቀጥተኛ ተሳትፎ የኢትዮጵያ ወዳጆች ድርሻ ከፍ ያለ ስፍራ አለው ይላሉ። በመንግስት በጀት በተለመደው የመንግስት አሰራር ብቻ ኢትዮጵያ መቀየር አይቻልም። የመንግስት በጀት እንደተጠበቀ ሆኖ ያንን በጀት ሳንነካ ተጨማሪ ጊዜ፣ ተጨማሪ ጉልበት፣ ተጨማሪ ሀብት በማፍሰስ ህዝባችንን በማስተባበር በጀቱ የማይሸፍናቸውን አዳዲስ ስራዎች በመስራት የምንማርበት እኛ የምንቀየርበት አካባቢ የምንቀየርበት ሀገር እንደሚቀየር እንደሚለወጥ የምናሳይበት ብዙ ወጣቶች ለመፍጠር የሚነቃቁበትን አውድ መፍጠር ይቻላል። በገበታ ለሀገር የተለያዩ ገቢ ማሰባሰቢያ ዘዴዎችን በመጠቀም እስከ 3 ቢሊዮን ብር ለማግኘት እቅድ እንዳለ የገለጹት ጠቅላይ ሚኒስትር ከዚህ ከፍ ያለውን አጋር አባላት ሊያበረክቱ እንደሚችሉ ካለው የተመክሮ ያላቸውን ጠንካራ ተስፋ ገልጸዋል። አክለውም በዚህ ፕሮጀክት ለማልማት በእቅድ የተያዙትን 3ቱን ስፍራዎች ይፋ አድርገዋል። በ3 ክልሎች አንዳንድ ስፍራ ተመርጠዋል። አንደኛው ጎርጎራ ነው። ጎርጎራ በጣና ሐይቅ የሚገኝ እጅግ ውብ የሆነ ቦታ ጎንደርና ባህር ዳርን የሚያማክል ጎርጎራን በተወሰነ ደረጃ በማዘመን ወደ ጎንደር ወደ ባህር ዳር የሚሉ ቱሪስቶች ተጨማሪ ማረፊያ እንዲኖራቸው የሚያስችል ጣናን ከጥቃት ለመከላከል የሚፈልጉ ኃይሎችም በርቀት ሳይሆን በቅርበት የጣናን አጠቃላይ ስፋት እና ሁኔታ ለመገንዘብ እድል የሚያገኙበት ተመራማሪዎች ለመመራመር የሚያርፉ ሰዎች ለማረፍ የሚጽፉ ሰዎች ለመጻፍ አስተባብያን ለማሰብ ምቹ የሆነ ከባቢ መፍጠር የሚያስችል በተፈጥሮ የተሰጠን አሁን የሰዎችን ተጨማሪ ጥረት የሚጠይቅ ቦታ ነው። ጎርጎራ አፈጣጠሩ በራሱ እጅግ ሳቢ የሆነ በተፈጥሮ ሁሉ ነገር የታደለ ነው። የሚቀረውን መሰረተ ልማት በማሟላት የክልሉ መንግስት፣ የክልሉ ባለሀብቶች፣ የፌደራል መንግስትና መላው የኢትዮጵያ ህዝብ እንደ አንድ መዳረሻ የሚያለማው ቦታ ይሆናል። የሁለተኛ የልማት ስፍራ ኢላማ ወደ ኦሮሚያ ክልል ይወስደናል። በአካባቢው ብዙ የልማት እንቅስቃሴ ስለማይታይ በዚህ ውጤት ይህንን መስበር ይቻላል ያሉት ጠቅላይ ሚኒስትሩ ወንጪ በምዕራብና በደቡብ ምዕራብ ሸዋ መካከል የሚገኝ 2 ሐይቆች በ10 ኪሎ ሜትር ርቀት ውስጥ የሚገኙበት እጅግ ማራኪ የሆነ የተፈጥሮን ሙሉ የሆነ የመስጠትና የአርት ብቃት የሚያሳይ ተራራ ውሃ ያለው መጠነኛ ስራ በመስራት ከአዲስ አበባ በጣም ቅርብ ቦታ በመሆኑ ብዙ ሰዎች ቅዳሜና እሁድ እየወጡ ሊዝናኑበት የሚችሉ
የአካባቢ ማህበረሰብም ስራ በማግኘት የስራ እድል በመፍጠር ኑሮውን እንዲያሻሽል እድል የሚሰጥ የተሰጡን ጸጋዎች የማየት እና የማበልጸግ አቅማችንም ልምምዱን ከፍ የሚያደርግ በአምቦና በወሊሶ መካከል ያለ ቦታ ሆኖ ብዙም በልማት ለውጥ ካላመጡ የሀገራችን ከባቢዎች አንዱ በመሆኑ ይሄን እንደ ኢንትሪ ፖይንት ወስደን ብንሰራ አምቦንም ወሊሶንም አካባቢውን በጥቅሉ ለማንሳት እድል የሚሰጥ ስለሆነ እጅግ ማራኪም ቦታ በመሆኑ እዚህ ጋር ኢንቨስት የምናደርገው ማንኛውም ነገር ለሀገራችን በብዙ መልኩ የሚጠቅም ስለሆነ ሁለተኛው ምርጫችን ወንጭ ሆኗል። ወደ ደግሞ ክልል ደግሞ ወረድ ብሎ የኮሻ ፕሮጀክትን ይጠቅሳሉ። ኮሻ በኮንታ ወረዳ የሚገኝ ወላይታን ዳውሮን ከፕሮጀክት አንጻር ደግሞ ግቤ 3ን እና የኮሻን ፕሮጀክት አስተሳስሮ የያዘ ቦታ ነው። በተፈጥሮ በጣም ይበለጸገ በዚያው ስፍራ እጅግ ትልቅ የሚባል ናሽናል ፓርክ ያለው ተራራማ እንዲሁም በግድቡ የሚገኝ ውሃ የኦሞን ተፋሰስ የያዘ በርካታ ዞኖችን ይዞ ለመነሳት የሚያስችል ኮሻ ጀምረን ወደ ታች ኦሞን ተከትለን እስከ ጂንካ ድረስ ባለው ሰፋፊ ልማቶች ማካሄድ የሚያስችል አካባቢውን ሰብሰብ አድርጎ የሚያነሳ የኑሮ ዘይቤን የሚያሻሽል እና በተፈጥሮ ያለን ጸጋዎች ለመጠቀም እድል የሚሰጥ ቦታ ነው። የወበታ ለሀገር ፕሮጀክት የመነሻውና በጣም ትንሹ ክፍል ነው ሲሉ ጠቅላይ ሚኒስትር አብይ ይዘክራሉ። አሁን ባለው ውስን ሀብት ውስን ማስፈጸም አቅም ለጊዜው የሚቻለው ይሄ ብቻ ስለሆነ እንጂ አክሱም፣ ጎንደር፣ ሰመራ፣ ላሊበላና ከፋ ለቁጥር የሚታክቱ ሌሎችም የልማት ማዕከሎች እንደሚከተሉ አመልክተዋል። የዚህ ሁሉ ማጠንጠኛና ሙንሾት የሀገሪቱ ፕሮጀክት ማለትም የሀገሪቱ እጅግ ከፍ ያለ በጣም አስቸጋሪ ፕሮጀክት ነው ያሉትንም እንዲህ ገልጸውታል። በ2050 የዛሬ 30 ዓመት ኢትዮጵያ በአፍሪካ ውስጥ ካሉ ሁለት ሀያላን ሀገራት በኢኮኖሚውም በወታደራዊም በዲፕሎማሲውም ሁለት ሀያላን ሀገራት አንዷ መሆን አለባት ነው። በዓለም ስማቸው ከሚጠራ ከ20 ያነሱ ሀገሮች አንዷ መሆን አለባት እንችላለን። 30 ዓመት ቻይናን ቀይሯል፣ 30 ዓመት ኮሪያን ቀይሯል፣ 30 ዓመት ጃፓን ቀይሯል። እኛ መቀየር ስለምንችል በ2050 በፈረንጆች የዛሬ 30 ዓመት ቢያንስ በአፍሪካ ሁለት ሀያል ሲጠሩ አንዷ ሀገር መሆን አለባት። ለዚህ ዝርዝር ተዘጋጅቷል። በየጊዜው እየተነተን ምንሄድበት ጉዳይ ቢሆንም ይህንን ቪዥን ማስተካከል አለብን። የዛሬ 10 ዓመት በ2030 በአፍሪካ ውስጥ ካሉ ከ5 ጠንካራ ኢኮኖሚ ካላቸው ደህንነትን ከተዋጉ ራሳቸውን ለመለወጥ ብቃት ካላቸው ሀገሮች አንዷ ኢትዮጵያ መሆን አለባት። ይህን ማስተካከል አለብን። ይህ የሚሳካው በጀመረው መንገድ ነው። በመጨረሻም በእለቱ የተሰበሰበ አብይ ኮሚቴ ለሶስት ተከፍሎ ሶስቱን ፕሮጀክቶች እንደሚመራ ገልጸው በየጊዜው ይህ ጠቅለል ተብሎ የተገለጸ እቅድ እንደሚዘረዘር ተናግረዋል። መለስካቸው አማ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። መለስካቸውን ላደረሰን ዘገባ እናመሰግናለን። ወደ ተከታዩ ዘገባ እናልፋለን። የትግራይ ክልላዊ መንግስት ምርጫ አደርጋለሁ በሚል ሰበብ ወከባና እንግልት እየፈጸመብን ነው ሲሉ የወልቃይትና የጠገዴ ነዋሪዎች አቤቱታ አሰምተዋል። የክልሉ መንግስት እድሜያቸው ከ15 እስከ 17 ያሉ ህጻናትን በግዳጅ ለጦርነት እየመለመለ ጎልማሶችም ደግሞ ለሰራዊቱ ድጋፍ የሚሆን ገንዘብና እህል አምጡ ያለ ያስጨንቃል የሚሉት ስሞታ አቅራቢዎች ፌደራል መንግስቱ ይድረስልን ሲሉ ጥሪ አሰምተዋል። የአማራ ብልጽግና ፓርቲ በወልቃይት ህዝብ ላይ የደረሰ ነው ያለውን ጥቃት ለማስቆም ፌደራል መንግስቱ ጣልቃ መግባት አለበት ብሏል። የትግራይ ክልላዊ መንግስት ለአሜሪካ ድምጽ በሰጠው ምላሽ እየተፈጸመ ነው የተባለውን የሰብአዊ መብት ጥሰት አስተባብሏል። አስቴር ምስጋናው ዝርዝሩን ይዛለች። ስማቸው እንዲጠቀስ ያልፈለጉ የወልቃይት ነዋሪ ህወሓት ክልላዊ ምርጫ ለማድረግ በመዘጋጀቱ በአካባቢው ነዋሪዎች ላይ አፈና እያካሄደ መሆኑን ከተናገሩት አንዱ ናቸው። ፌደራል ደረጃ ባለው ወረርሽኝ መሰረት ምርጫ ይደረጋል ተብሏል። እሰየው ብለናል እኛ አማራ ነች እንዴ አስፈላጊ ኮሚቴውን የሚደግፍ አማራ ነች እንዴ ወይም ደግሞ የብልጽግና ፓርቲ እደግፋለሁ እንዲል አካል ካለ ከዚህ ቦታ ለቆ ይውጣ የተባለባቸው ተወልደን ማደግ ነበታደን ለካ እንደወጣ ከሌላ ቦታ ተመጡ ሰዎች ማስፈራሪያ ያደረሳቸው እየደረሰበት ነው። ለምሳሌ ለስራ ብሎ የወጣ ከወልቃይት ወደ ሆካይዶ ሄደ። አንድ ባለሀብት ከነበረ ከወልቃይት ለሊት
መከላከያ ሰራዊት የገነባ ሰዎች ናት፣ ግን እንዴት አይደርስልናል? የፌዴራል መንግስት አይደርስልናል? እኒሁ አስተያየት ሰጭ እንደሚናገሩት ከ15 እስከ 17 የእድሜ ክልል ውስጥ ያሉ ታዳጊዎችን ሳይቀር በግዳጅ ለጦርነት እያዘጋጀ ነው። ብልበላው እየተደረገ ያለ አብዛኛ ባሎች ናቸው በሚባሉ ወይም ደግሞ ለአንድ ስራ በተሰማሩ ሰዎች ቤት ለቤት እየዞሩ በየቀበሌው ከ15 እስከ 17 እድሜ ያለው ስራ ይመዘገባል። እንዲሁም ከ18 በላይ ያለው ደግሞ በሌላ ጥብስ እንዲመዘገብ እየተደረገ ነው። ይህ ለምት እንደሆነ እኛ ራሱ ግራ ገብቶናል። ወቅት መርመር አቅቶ አይደለም ግን ይህ ለምን አስበውት ከሆነ ተሰራቸው በዋናነት የሚያውቁት መዝግቦ ሂዷል። የተገደ መክሰኝት ገበያ ነዋሪ ነኝ ያሉት አቶ ሰጠኝ ነጋ ተመሳሳይ እንግልት እንደደረሰባቸው ተናግረዋል። በተለያየ መንገድ አንተ ነፍሰኛ ነህ፣ አንተ ትምክህተኛ ነህ፣ አንተ የወልቃይት ጠገዴ አስመላሽ ኮሚቴ አባል ነህ፣ አንተ የለውጥ ደጋፊ ብልጽግና አባል ነህ በሚል እንዳለ ማህበረሰቡ በጥናት መሰረት በተለያየ መዋቅር ደረጃጀት ዘግተው እስከ እያንዳንዱ ግለሰብ ህጻናት ሳይቀር መረጃ በመሰብሰብ ከማህበረሰቡ በከባድ ጫና ውስጥ እና እንግልት ነው ያለው። ምርጫም እናደርጋለን ማንም ሰው ቤት ለቤት እየተዞረ ያው ምርጫው ምን አይነት ምርጫ እንደሚያደርጉት አይታወቅም። ስም ዝርዝሩን እዛ አካባቢ የተወለደ በግብርና ባለሙያም በጤና ባለሙያም በማሰማራት ስም ዝርዝሩን ብቻ አምጡልን፣ ከዛ መለስ ያለው ችግር የለውም ካርዶ ራሳቸው ሞልተው ራሳቸው ሊመርጡት መረጠ ለማለት ፈልገው ይመስለኛል። እንቅስቃሴ እየተደረገ የሚቃወማቸው ሰዎችም ያው እያሰሩ እያሳደዱ ነው ያለው። በቅርብ ጊዜ ከ17 ሐምሌ ጀምሮ በተለይ እስካሁን ባለው ከባድ በዘመቻ መልክ በወልቃይትም በጠገዴም በካፍታም ስርዓትና የመግሰስ እንቅስቃሴ ነው ያለው። ለምሳሌ ያክል አሁን በማክሰኞ ገበያ ጌታውን ጥላሁን የሚባል ወስነገሰ ጋንሽ አካባቢ ገብርኤላዊ ደረጃው ያዘዘው የተባሉ ባለሀብቶችና ወጣቶች በቁጥጥር ስር አድርገዋቸዋል። ብዙዎችም በዚህ ሳምንት ከፖሊስ አባላትም ከወረዳ አመራርም ያን ጉዳይ ከመታፈን በሌሊት በጨለማ በህዝቡ ትብብር መለጡም አሉ። ፌዴራል መንግስቱን ይህን ተገንዞ አፋጣኝ መልስ ቢሰጥና መከላከያ ሰራዊትን ከጥፋት ቢታደገው የፌዴራል መንግስቱ አፋጣኝ መልስ ቢሰጥና ለህብረተሰቡ ቢታደግ የሚል ሀሳብ ነው ያለ። እኛ አስተያየት ሰጭ እንደሚሉት በግዳጅ የገንዘብና የምግብ መዋጮ አምጡ እየተባለ በመሆኑ የፌዴራል መንግስቱ ሊታደጋቸው ይገባል ባይ ናቸው። ኮሾሮ ለስንቅ የሚሆን ድጋፍ ይዘጋጅ፣ በጫናም ቅስቀሳ እያደረጉ ናቸው። ብር ማዋጡ ይላሉ በበጋ ጀምሮ። በተለይ ለታጣቂው የግድ መነሻ ከመቶ ብር በላይ ታወጣለህ ለጸጥታ ማጠናከሪያ፣ ለቀለብ፣ ለምናምን እየተባለ አሁን ደግሞ ደረቅ እንጀራ እንዲዘጋጅ። የወልቃይት የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ በበኩላቸው ህዝቡ በከፍተኛ ስቃይ ውስጥ መሆኑን ለፌዴራል መንግስት በተደጋጋሚ መግለጻቸውን ይናገራሉ። በአካባቢ ያለው ወከባ ከምርጫ ተከትሎ አንድ ሀገር ያለ መንግስት ያለ ለዚህ ማህበረሰብ እንዴት መንግስት ይደርስለትም? ህወሓት ከዚያ በፊት በብቸኝነት ይዞ ያን ማህበረሰብ ያጠፋው እንዳይበቃ አሁን ደግሞ መንግስት ባለን ሰዓት እኛ ማንነት በመጠየቃችን ምክንያት ይህን ማህበረሰብ እየተለየ እንዴት አሁንም ሊገደል ይችላል? ምርጫ መሰረት ተደርጎ ምርጫ የሚቃወሙ ናቸው ብልጽግና የሚደግፉ ናቸው በሚል የወልቃይት ጠገዴ ወሰን ማንነት ደጋፊዎች ናቸው በሚል ምክንያት እንዴት አሁንም ሊታሰሩ ሊገደሉ ይችላሉ? እንዲሁ እኛም ለመንግስትም ለተለያዩ ተቋማትና በደብዳቤ ማስገብተናል ሳምንቱ። ስለዚህ አሁንም ይህን ነገር አልቆመም፣ መከላከያም መግባት ይገባዋል በሚል ሰላምና ደህንነት ቢሮ ማስገብተናል፣ ለመከላከያ ሚኒስትርም ደብዳቤ ያስገብተናል። ህወሓት አሁንም ይለው ያለ መከላከያ ያድናችሁ፣ ተስበኩ ደብዳቤያችሁም ሰምትናል ያስገባችሁ፣ ስለዚህ ማንንም ያድናቸው አይችልም በሚል ማህበረሰቡ አሁንም ብዙ ሰዎች እየታሰሩ ነው ያሉ። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አገኘሁ ተሻገር ሰሞኑን በሰጡት መግለጫ ህወሓት በወልቃይትና በጠገዴ ህዝቦች ላይ እያደረሰ ያለውን ግፍ ማስቆም የፌዴራል መንግስቱ ኃላፊነት ነው ብለዋል። ላይ ያለው ወልቃይት ህዝቦች ብቻውን አልግፍም በማለታቸው እየተሰደዱ ነው፣ ተፈናቃዮች እያስተናገዱ ነው። በአሁኑ ሰዓት ይህን የፌዴራል መንግስት አቃ ጉዞ ማስተካከል መቻል አለበት። ከዛ ውጭ የትግራይ ክልል ማረጫ ስራ አካሄደ ብሎ የሚያንተለኩስ እኛ ከትግራይ ህዝብ ጋር አብረን በሰላም መኖር ነው የምንፈልገው። የትግራይ ህዝብ ወንድማችን ነው። እኛም ሆነ ቲፒኤልኤፍ የአማራንና የትግራይን ህዝብ ልንነጣጥለው አንችልም። በባህል በወግ ብድን በሃይማኖት የተሳሰረ ህዝብ ነው፣ ልናዋጋው አንችልም። የትግራይ ክልላዊ መንግስት የቀረቡበትን ወንጀላዎች ሁሉ አስተባብሏል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሊያ ካሳ ለአሜሪካ ድምፅ ሲናገሩ በአካባቢው ምንም አይነት የተለየ ነገር እንደሌለ ነው ያብራሩት።
ስለዚህ ምርጫው የማንንም አይደለም የህዝቡ ውሳኔ ነውና ስለዚህ በሚቀጥለው ላይ ጫና እየደረሰብን ነው ማለት አካል በትግራይ ክልል ይኖራል ስለመገመት በጣም አስቸጋሪ ነው። ስለዚህ የወሰንና የማንነት ጥያቄ ያለው በትግራይ ክልል ላይ ያለ የወልቃይትና ራያ አካባቢዎች ነዋሪዎች እንደዛ አይነት ጥያቄዎች እንደሌለባቸው በተደጋጋሚ ተናግረናል። ምክንያቱም የማንነታቸው በተግባር በመስዋዕትነታቸው በትግላቸው አረጋግጠው ተመልሰናቸው ያደሩ ጥያቄዎች ስለሆኑ ማለት ነው። እነዚህ ጥያቄዎች ከማንም የነሱ የሚለውን ነገር ግን በአንድም ኃላፊነት የማይሰማቸው ህዝብ የህዝብ ጥቅም የማያስቀድመው በአንድም መሬትና በተለያዩ ቁርቁስ ውስጥ ገብቶ የትግራይ ህዝብና የተለያዩ ትግራይ ህዝብ በአካባቢ የሚኖሩ የተለያዩ የክልል ህዝቦች ጋር ግጭት እንዲፈጠር ወደ አላስፈላጊ የእውቅና ግርግር እንዲገቡ ፍላጎት ካላቸው አካላት ካልሆነ በስተቀር ህዝቡ በዋነኝነት የማንነት ጥያቄ እንደሌለው አስመስቀን በተደጋጋሚ ገልጽ ነው። በግዳጅ ለጦርነት ይመለመላሉ ስለተባሉ ታዳጊዎችና ስለ መዋጮም ተከታዩን ብለዋል ወይዘሮ ሊያ። በጣም መዋቅራችን የተለያዩ የድጋፍ እንትኖች አሁን የተጀመረ አይደለም። ከዚህ ቀደምም የተለያዩ ልማታዊ ባለሀብቶች፣ ወጣቶች፣ ሴቶች፣ የተለያዩ አደረጃጀቶች እነዚህ የጸጥታ መዋቅሩን እንዲጠናከርና ህዝቡ ይበልጥ ጸጥታውን እንዲከበርለትና እንዲያከበርለት ስለሚፈልግ ካለው ስነ አቋም የተነሳ ካልሆነ በስተቀር ሌላ ፍላጎት እንዳልሆነ መገንዘብ ተገቢ ይመስለኛል። በጉዳዩ ዙሪያ ከፌዴራል መንግስቱ ምላሽ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። እንደተሳካ እመለስበታለሁ። የወልቃይት ጠገዴ የወሰንና የማንነት ጥያቄ መነሳት የጀመረው ገና ከኢህአዴግ ውልደት ጊዜ ጀምሮ መሆኑን ያነጋገርኳቸው ነዋሪዎች ይጠቅሳሉ። ህወሓት እንዲህ እንዳሁኑ የማዕከላዊ መንግስት ስልጣን ከማጣቱ በፊት ጥያቄውን ለማፈን በወልቃይት ጠገዴ ተወላጆች ላይ ከፍተኛ የሰብአዊ መብት ጥሰት ማድረሱንም ያስታውሳሉ። የአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። አስቴር ምስጋናው ለዘገባው እናመሰግናለን። ዝግጅቶቻችንን በዌብሳይታችን መከታተል ለምትፈልጉ አድማጮች amharic.voanews.com ላይ እንገኛለን። በፌስቡክ @voanews በትዊተርም እንዲሁ #voanews ብላችሁ ፈልጉን፣ ተከተሉን፣ ተወያዩ፣ ተነጋገሩ፣ አስተያየቶቻችሁንም አካፍሉን። በጂሲካችሁ voa.home.mobi ላይም ስልክቶቻችንን ታገኛላችሁ። እስከ ምሽቱ 4 ሰዓት ዝግጅታችን ይቀጥላል። ወደ ተከታዩ ዘገባ እንለፍ። ጋዜጠኛ ነው የተባለ የሚዘገብለት በእስር ላይ የሚገኘው ኬንያዊ ያሲን ጁማ የተያዘው በአቶ ጃዋር መሐመድ መኖሪያ ቤት እንደሆነና ሙያውም ጋዜጠኝነት እንዳልሆነ አቃቤ ሕግ አስታወቀ። የተጠርጣሪው ጠበቃም ደንበኛቸው ለፍርድ ቤት የሰጠውን ቃል ጠቅሰው አቶ ያሲን የኢንፎርሜሽን ቴክኖሎጂ ባለሙያ እንደሆነ ለቪኦኤ ገልጸዋል። ከእስር እንዲፈታም ጠቅላይ አቃቤ ሕግ መወሰኑ ታውቋል። መለስካቸው አመሃ ዝርዝር ዘገባ አለው። ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ በተፈጠረው ጉዳትና በደረሰ ጉዳት እጃቸው አለበት በማለት ፖሊስ በጥርጣሬ ከያዛቸው ሰዎች መካከል ኬንያዊው ያሲን ጁማ አንዱ ነው። ተጠርጣሪውን በተመለከተ የሚወጡት የመገናኛ ብዙሃን ዘገባዎች የሚያሳዩት ኬንያዊው ከጋዜጠኞች ጋር በመስራት ላይ እንዳለ እንደተያዘ፣ መንግስትን የሚቃወሙ ሰልፎች ሲዘግብ በፖሊስ አላግባብ እንደተያዘ ነበረ። ይሁንና ተጠርጣሪው ራሱ በጠበቃው ለአቶ ከድር ቡሎ ለፍርድ ቤት እንዲያስረዱለት በጽሁፍ የሰጣቸውን ቃል ለቪኦኤ በንባብ ሰጥተዋል። ወደ ኢትዮጵያ የመጣሁት ፊልም ዶክመንተሪ ሰራተኛ ሆኜ ነው። በጠቅላይ ሚኒስትሩ የተደገፈው ፕሮጀክት ማለትም በኦሮሚያ ሁለተኛ ደረጃ ትምህርት ቤት የሚደረገውን የኦንላይን ትምህርት አሰጣጥ ለመቅረጽ ነው። ያ ዶክመንተሪ በኦቢኤን በኦዳ የሚታይ ነው። ኬንያዊ ያሲን ጁማ የአቶ ጃዋር መሐመድ መኖሪያ ቤት የሄደበት ጊዜና ምክንያቱ እስከዛሬ ይዘገብ የነበረውን የሚያፈርስ ይመስላል። ወደ ጃዋር መሐመድ ቤት የሄድኩት ኢንተርቪው ላደርገው ነው። ይህ በአምነስቲ ኢንተርናሽናል በሂውማን ራይት ዎችም ተገልጿል። ከዚያ ከሶስት ቀን በኋላ ነው የታሰርኩት። ተጠርጣሪ ያሲን ጁማ መሆኑ ተረጋግጦ ከዚህ በእጅጉ የሚቃወሙ ፍርድ ግን ፖሊስ በተጠረጠረበት የወንጀል ድርጊት ፍርድ ቤት ካቀረበ በኋላ እና በተሰጠው ምርመራ ጊዜ የሰራውን ስራ ለፍርድ ቤቱ አቅርቦት ፍርድ ቤቱ በተጠርጣሪ ያሲን መብት ተከብሮ እንዲፈታ ትእዛዝ ሰጥቶ ሳለ ፖሊስ አልፈታም ማለት ነው።
ምሁሮ ይህን በተመለከተ በጠቅላይ አቃቢ ህግ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክተር አቶ ፈቃዱ ጸጋን ጠይቋቸው ነበረ። ጥቆማ ደርሶን ተሰጠን ይበቃል ተቀብለናቸው በራሳችን በኩል አርማ ቀብሪቶች በኩል ጥያቄ ሲቀርብልን ማየት ነበረብን አለ ወይ ከዚህ አይነት ውሳኔ የተወሰነና ያልተፈጸመ የሚል እኛ ያየነው ፌደራል ፖሊስ በጠየቀው መንገድ ላይ በዋስ ተለቆ ከዛ ከለቀቁት በኋላ ሌላ አዲስ አበባ ፖሊስ ፈልጋል ተብሎ ቁጥጥር ስር መዋሉ አይተናል። በፌደራል ፖሊስ መንገድ ላይ ጋዜጠኛ በሚል አይታወቅም ሲጀመር የአይጂ ባለሙያ ነኝ ብሎ ያስመዘገበው ሌላው ጋዜጠኛ ነው እያለ ይዘግባል። እሱ ለራሱ ለመርማሪው አካል የሰጠው ጋዜጠኛ ነኝ ብሎ ቃሉን የሰጠው የአይጂ ባለሙያ ነኝ ብሎ ነው ቃሉን የሰጠው። ሲያዝም ጅምር አቋለው በአጋጣሚ ከአቶ ጀዋር ቤት ሲያ የአይጂ ባለሙያ ነኝ ብሎ ነው አካል ግን በአጋጣሚ ብርበራው ላይ ነበር። በዛ ቤት ውስጥ ከሳተላይት ካውንስ ጋር በተገናኘ የሚጠረጠሩ ነገሮች ስለነበሩ ያንን አሲስት ያደርጋል ተብሎ ነው ቁጥጥር ስር የዋለው። ጋዜጠኝነቱ ኋላ ላይ ይመጣ ነው ለመደበቅ እንደፈለገ ያው እሱ ነው የሚያውቀው። ግን ይህ ጥቆማ ከደረሰን በኋላ እንዲለቀቀጠ ሲሰጥ በኮቪድ ተደርድሮ ነው ያለ ኮቪድ የት ነው ወጥቶ የሚቆየው የሚለው ከኤምባሲ ጋር ድርድር ተደርጎ ኤምባሲው እንዲያመቻችለት እና እንዲለቁ ጠቀጫ ተሰጥቷል። አቶ ፍቃዱ ጸጋ ስለ ተጠርጣሪ ሙያ ጋዜጠኛ መሆኑ ወይም ባለሙያ የምን ሱዳ ምስክር በእጃቸው ይኖር እንደሆን ጠይቄያቸዋለሁ። እኛ ጋር የተገረ መጀመሪያ ተሚይዞ ከተሳፋኩን ቆዳ ኦሮሞ ዴቨሎፕመንት አሶሴሽን ነው ያመጣኝ አይቲ ባለሙያ ነኝ የሚል ነገር አነሳ። ትምህርት ቤቶች ላይ አንዳንድ የአይቲ ዝጋታዎች የሚሰሩባቸው ቦታዎች ላገዝ ነው የሚል ነገር ነበር ያነሳው። ከነዚህ ቦታ ተገኘ ሰውዬ እዛ ቤት ውስጥ ይሰራል የተባሉ ከአይቲ ጋር የሚገናኙ ከቴክኖሎጂ ስራዎች ጋር የሚገናኙ ወንጀል ስራዎች ጥርጥር ስለነበረ እሱም እጅ ይኖርበት ይሆናል ፕሮጀክት ያዘ። ያሲን ዝና በእርግጥ በጋዜጠኝነት ሙያ በኢትዮጵያ ውስጥ ሰርተው ለማወቅ የኢትዮጵያ ብሮድካስት ባለስልጣን ዋና ዲሬክተርን ዶክተር ጌታቸው ድርኩን አናግረናል። ይህን ሰው በተመለከተ እኛም ማጣራት አድርገን ነበር። ጋዜጠኛ ነው የሚለውን ከመገናኛ ብዙሀን ዘገባዎች እንደሰማን ሀገር ጋዜጠኞች እኛ ጋር አክሬዲቴሽን የእውቅና ምዝገባ ይደረግላቸዋል። ከዛም ደግሞ ጊዜያዊ ማረጋገጫቸው እኛ ጋር ነው እና እንደዛ ሆኖ እንደሆነ ብለን ማጣራት አድርገን በየትኛውም ጊዜ አሲን ጁማ የተባለው ሰው በጋዜጠኝነት ተመዝግቦ አይገኝም በእኛ መስሪያ ቤት። ታዲያ በእኛ ጋዜጠኛ በሙያው ለስራ በዚህ ሀገር ውስጥ ሲሰማራ ከእናንተ መስሪያ ቤት የግድ ፍቃድ ማግኘት አለበት? አዎ፣ ሂደቶች አሉት፣ የቅደም ተከተሎች አሉት። በውጭ ጉዳይ በኩል መጥቶ ውጭ ሀገር ጋዜጠኛ ሆኖ እየሰራ እንደሆነ ጋዜጠኛው ከመጣበት ሀገር ካለ የኤምባሲ የእኛ ኤምባሲ ለውጭ ጉዳይ የሚላክ መልእክት አለ፣ ደብዳቤ እዛ ላይ ተመስርቶ ውጭ ጉዳይ ደግሞ ለእኛ ይልክልናል እና እሱን ሁሉ ማጣራት ካለፈ በኋላ እኛ ጋር ሲደርስ በጋዜጠኝነት እውቅና ሰጥተነው የጊዜ የስራ ፈቃድ መታወቂያ እንሰጠዋለን እና ይሄ ሰው በየትኛውም የዚህ አይነት ሂደት ውስጥ ያለፈ አይደለም። ስለዚህ ለየትኛው መገናኛ ብዙሀን ድርጅት እንደሚሰራ አታውቁም ማለት ነው? በዚህ አይነት ለየትኛው መገናኛ ብዙሀን ድርጅት እንደሚሰራ ማናቅም። እዚህ ሀገር ከገባ በኋላ የጋዜጠኝነት ስራ ሙከራ አድርጎ ከነበረም እንኳን ስለመሆኑ ምንም መረጃ የለኝም፣ ግን ከነበረም እንኳን ህገወጥ ነው የሚሆነው ማለት ነው። ሲፒጂ የተባለው ለጋዜጠኞች መብት የቆመ ድርጅት ያሲን ጁማ የኢትዮጵያ መንግስት የጋዜጠኛ ስራውን ሲያከናውን እንዳሰሩና ከፍርድ ቤት ትእዛዝ ውጭ አሁንም በስር እንደያዘው በማተት በአስቸኳይ እንዲፈታ ጠይቋል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያሲን ጁማ እንዴት ወደ አቶ ጀዋር መሐመድ ቤት እንደላኩት በሌላ ዝግጅት ለማቅረብ እንሞክራለን። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። አማን ለዘገባው እናመሰግናለን። የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምጽ ራዲዮ ጣቢያ ስርጭት ነው እየተከታተላችሁ ያላችሁት። ወደ ተከታዩ ዘገባ እንለፍ። ምክንያት አልሆነም በሚል መሪ ቃል የምስራቅ ኢትዮጵያ አጎራባች ክልሎች የኮሮና ቫይረስን ለመከላከል የንቅናቄ ዘመቻ ጀምረዋል። በዚህ ዘመቻ በአገር አቀፍ ደረጃ 200 ሺህ ሰዎችን ለመመርመር የተያዘውን ግን ለማሳካት ክልሎች የየራሳቸውን ግብ አስቀምጠው የተንቀሳቀሱ ናቸው።
ባለአቀፍ ደረጃ ከነሐሴ 1 ጀምሮ እየተካሄደ የሚገኘው የማህበረሰብ አቀፍ ንቅናቄና ምርመራ በሶማሌ ክልልና በሐረሪ ክልል ነሐሴ 6 በድሬዳዋ አስተዳደር ደግሞ ነሐሴ 8 ቀን ተጀምሯል። አዲስ ቸኮል ተጨማሪ ያለው በኮምቦልቻ ኢንዱስትሪያል ፓርክ በኮንስትራክሽን እና በካልስ ምርት ውስጥ የተሰማሩት 58 ሰዎች በወሎ ዩኒቨርሲቲ ኮምቦልቻ ካምፓስ ላይ ተማቆያ ውስጥ ከገቡ ዛሬ 14ኛ ቀናቸው ነው። ግለሰቦቹ ለአሜሪካ ድምጽ ሬዲዮ ባደረሱት ቀረታ ቫይረሱ አለበት የተባለው ቻይናዊ አገግሞ ወደ ስራ ሲመለስ ቫይረሱ የሌለብን እኛ ግን አላግባብ በለይ ተማቆያ ውስጥ እንድንቆይ ተደርገናል ይላሉ። እና በጠጣሪዎች ላይ ተገኝበት የተባለ አካል ቻይና ነው። በአሁኑ ሰዓት ስራ ጀምሮ ይገኛል ነጻነ ተብሎ እኛ ሰላምና ጤናማ ተሰነደ ወሰረኛ ጤናማ ምጥልን ንግት ነብላችን ምንም የተገኘበት አካል የለም። 56 ሰው ይቦታ ላይ ይገኛል እና 13ኛ ቀናችን ሁለተኛ ሳምፕል ይወሰድ ነው። ንግት ያልተገኘበት አካል ለውጣት ያለበት በተራት ቀን ማጣራት ሁኔታችን 14 ቀን ከዛም በላይ ሊቆይ የሚገባው። እንደ ቅሬታ አቅራቢዎቹ ናሙናቸው ተወስዶ ነጻ መሆናቸው ቢረጋገጥም አሁንም ከላይቶ ማቆያ አልወጡም። አላግባብ መቆይታቸው ለስነ ልቦናና ጤና ችግር እንደዳረጋቸው አስተያየታቸው ላይ አካተ ተዋል። እንቅልፍ እንኳን በእንተናነጥ ምንኛ ጉዲ ስለነ እናማቸው ልጆች ነፍሰጥሮች አሉ ልጆች አላቸው። በጣም ስለምትናነቁ ከመጨናነቃችሁ የተነሳ በጣም ይወድቃሉ ማለት ነው። በቀን 5-6 ልጅ ይወድቃል ሲጾሙ ነው የሚያድሩ። በሌላ በኩል ወደ ለይቶ ማቆያ መግባታቸውን ተከትሎ ቤተሰቦቻቸው ከስራ የተቀነሱባቸው እንዳሉ አመልክተዋል። መንግስትና ግለሰብ የቤት ኪራይ በቀነሱባት ሀገር ላይ ሰራተኛን ከሚተዳደርበት ስራ ማፈናቀል ሰብአዊነት የጎደለው ተግባር ነው ሲሉ ተችተዋል። የዚህ ሰለባ ሆኛል የሚሉ አስተያየት ሰጪ ምንም ወደ ለይቶ ማቆያ መግባት እንደተሰማ እናቴና አቴ እናንተም ከሷ ጋር ግንኙነት ይኖራችኋል በሚል ጥርጣሬ ብቻ ከስራ ተባረዋል ይላሉ። ማሴና ሲሰረን ከስራ ቦታን ተበኮረና መስመጠረሻና ልጅ ሲስረተጠረ ከስራ ቦታ አገኙን ብለያቸ አስለቀቀያቸ። ከየት የስራ ቦታ? ከምጭ ቆሮ ከክሬቸር ቦታ። በግል ስራ ነበር ተሰማርተው የነበሩት? ቤተሰቦ ከስራ በመታገዳቸው ያጋጠመው ችግር ምንድን ነው? ቀሪዎቹን ከስራ ልንባረር እንችላለን የሚል ስጋት እንዳለባቸው አዲስ ቸኮልን ለዘገባው እናመሰግናለን። አድማጮች ተዘዋዋሪውን የስልክ መስመራችንን እናስታውሳችሁ 2022059942 በመደወል በውስጥ መስመር 14 በተቀረጸው የድምጽ መመሪያ መሰረት መልእክት ካስቀመጣችሁ ደርሰናል። horn@vnews.com የኢሜል አድራሻችንንም ተጠቀሙ። የምሽቱ የአየር ስርጭት ፕሮዲውሰር ንጉሱ ታምሬ፣ አዘጋጅ ትዝታ በላቸው፣ እያስተናገድኳችሁ ያለሁት ሲዮን ግርማኔ። እስከ ምሽቱ 4 ሰዓት አብራናችሁን አብራችሁን በተከታዩ ዝግጅት ወደ ወሎ ነሰዳችሁ። ለኮሮና ቫይረስ ከተጋለጡ የኮምቦልቻ ኢንዱስትሪያል ፓርክ ሰራተኞች ጋር ንክኪ ነበራችሁ ተብለው ወደ ወሎ ዩኒቨርሲቲ ኮምቦልቻ ግቢ ለይቶ ማቆያ እንዲገቡ የተደረጉ 58 ሰዎች አላግባብ ለረጅም ቀናት እንድንቆይ ተደርገናል የሚል ቅሬታ እያሰሙ ነው። ቫይረሱ ተገኝቶበታል የተባለው ሰው አገግሞ ወደ ስራ ሲመለስ እኛ ግን ባለንበት እንድንቆይ መደረጉ ለስነ ልቦናና ኢኮኖሚያዊ ችግር እየዳረገን ነው ብለዋል አቤቱታ አቅራቢዎቹ። የኮምቦልቻ ጤና ጽሕፈት ቤት ግን አገራዊውን መመሪያና ደንብ መሰረት አድርጎ እየሰራ መሆኑን አስታውቋል። መስናራቂ ስርስር ተቀባለው። በኮምቦልቻ ኢንዱስትሪያል ፓርክ በኮንስትራክሽን እና በካልስ ምርት ውስጥ የተሰማሩት 58 ሰዎች በወሎ ዩኒቨርሲቲ ኮምቦልቻ ካምፓስ ለይቶ ማቆያ ውስጥ ከገቡ ዛሬ 14ኛ ቀናቸው ነው። ግለሰቦቹ ለአሜሪካ ድምጽ ሬዲዮ ባደረሱት ቀረታ ቫይረሱ አለበት የተባለው ቻይናዊ አገግሞ ወደ ስራ ሲመለስ ቫይረሱ የሌለብን እኛ ግን አላግባብ በለይቶ ማቆያ ውስጥ እንድንቆይ ተደርገናል ይላሉ። እና በጠጣሪዎች ላይ ተገኘበት የተባለ አካል ቻይና ነው። በአሁኑ ሰዓት ስራ ጀምሮ ይገኛል ነጻነ ተብሎ እኛ ሰባተኛ ቀናችን ተሰነደ ወሰረኛ ቀናችን ምጥልን ንግት ነብላችን ምንም የተገኘበት አካል የለም። 56 ሰው ይቦታ ላይ ይገኛል እና 13ኛ ቀናችን ሁለተኛ ሳምፕል ይወሰድ ነው። ንግት ያልተገኘበት አካል ለውጣት ያለበት በተራት ቀን ነው። ማጣራት ሁኔታችን 14 ቀን ከዛም በላይ ሊቆይ የሚገባው። እንደ ቅሬታ አቅራቢዎቹ ናሙናቸው ተወስዶ ነጻ መሆናቸው ቢረጋገጥም አሁንም ከለይቶ ማቆያ አልወጡም። አላግባብ መቆይታቸው ለስነ ልቦናና ጤና ችግር እንደዳረጋቸው አስተያየታቸው ላይ አካተዋል።
እንቅልፍ እንኳን ተኝተን አናውቅም። ጊዜኛት ጊዜ ስንለ የሚያማቸው ልጆች አሉ፣ ነፍሰጡሮች አሉ፣ ልጆች ያላቸው አሉ። በጣም ስለሚጨናነቁ ከመጨናነቃቸው የተነሳ በጣም ይወድቃሉ ማለት ነው። በቀን 5-6 ልጅ ይወድቃል። ሲጮሁ ነው የሚያድሩት። በሌላ በኩል ወደ ለይቶ ማቆያ መግባታቸውን ተከትሎ ቤተሰቦቻቸው ከስራ የተቀነሱባቸው እንዳሉ አመልክተዋል። መንግስትና ግለሰብ የቤት ኪራይ በቀነሱባት ሀገር ላይ ሰራተኛን ከሚተዳደርበት ስራ ማፈናቀል ሰብአዊነት የጎደለው ተግባር ነው ሲሉ ተችተዋል። የዚህ ሰለባ ሆኛለሁ የሚሉ አስተያየት ሰጪ የኔህ ወደ ለይቶ ማቆያ መግባት እንደተሰማ እናቴና እህቴ እናንተም ከሷ ጋር ግንኙነት ይኖራችኋል በሚል ጥርጣሬ ብቻ ከስራ ተባረዋል ይላሉ። እናቴና ሲሰረን ከስራ ቦታ ምን በኮረና ምክንያት ተጠርጥረሻልና ልጅሽ ስለተጠረጠረ ከስራ ቦታ አገኙን ብለዋቸው አስለቀቋቸው። ከየት የስራ ቦታ? ከምጭ ቆሎ ከክሬሰር ቦታ። በግል ስራ ነበር ተሰማርተው የነበሩት? ቤተሰቦ ከስራ በመታገዳቸው ያጋጠመው ችግር ምንድን ነው? አሁን ዝም ብሎ ነው የተቀመጡት። ደሞዝም አይታሰብላቸውም። ዝም ብሎ ነው የተቀመጡት። ቀሪዎቹም ከስራ ልንባረር እንችላለን የሚል ስጋት እንዳለባቸው መስፍንም ለዘገባው እናመሰግናለን። አድማጮች ዝግጅታችን ይቀጥላል። በተከታዩ ዘገባ ወደ ኤርትራ እንሰዳችሁ። በኤርትራ ዝናብ ከፍተኛ ጉዳት ማድረሱ ተገለጸ። በተለያዩ የኤርትራ አካባቢዎች እየጣለ ያለው ከባድ የክረምት ዝናብ ባስከተለው ጎርፍና መጥለቅለቅ ወንዞች በመሙላታቸው በእርሻ መሰረተ ልማት፣ በንብረትና እንስሳት ላይ ከፍተኛ ጉዳት እንደደረሰ የኤርትራ ዜና አገልግሎት ዘግቧል። በሌላ ዜና 11ኛ ኮርስ የሞያ ሰልጣኞች የ33ኛ ዙር ብሔራዊ አገልግሎት ባለፈው ቅዳሜ አስመርቀዋል። የአስመራው ዘጋቢያችን ብርሃነ በረሀ ተጨማሪ አለው። ባለፈው ሳምንት በዞባ አንሰባ ሪጅን በሐጋዝ ወረዳ በሁለት ዞኖች ላይ ኃይለኛ ንፋስና በረድ ቀላቅሎ በጣለው ከባድ ዝናብ ከ100 በላይ ሄክታር እርሻና በመቶዎች የሚቆጠሩ ትላልቅ ዛፎች እንደወደሙ፣ 19 መኖሪያ ቤቶች ሲፈርሱ 13 የቤት እንስሳ እንደሞቱ የወረዳው አስተዳደር ጽሕፈት ቤት ገልጿል። በጋሽ ባርካ ሪጅን እየጣለ ባለው ከባድ ዝናብ የባርካ ወንዝ ሞልቶ ጎርፍ በመከሰቱ በአቁርደትና ድገ ወረዳዎች 214 ሄክታር የሙዝ ተክል ሙሉ በሙሉ ሲወድም ከ1500 በላይ ሄክታር ላይ መጠነኛ ጉዳት እንደደረሰ የወረዳዎቹ የልማት ኃላፊዎች ገልጸዋል። ከዚህ በተጨማሪ 176 የውሃ ፖምፓዎችና 266 የውሃ ጉድጓዶች እንደተደፈኑ፣ 185 ኩንታል ሽንኩርትና በአቁርደት የችግኝ ማፊያ የተዘጋጀ 70,000 ችግኞች በጎርፍ ተወስደዋል። በእርሻ መሰረተ ልማትና መንገዶች ላይ ከፊላዊ ጉዳት ሲደርስ በአስሮች የሚቆጠሩ መኖሪያ ቤቶች መፍረሳቸውንና 21 እንስሶች መሞታቸውም ተገልጸዋል። በተመሳሳይ በሻምብቆ ወረዳ በቡሹካ ዞንና በሻምብቆ ከተማ በ121 ሄክታር ላይ የነበረ አትክልትና ፍራፍሬ ሙሉ በሙሉ ወድሟል። 78 የውሃ ፖምፓዎች፣ 84 የውሃ ጉድጓዶች እንደተደፈኑና በጎርፍ እንደተወሰዱ የወረዳው አስተዳደር ጽሕፈት ቤት ገልጿል። ከዚህ በተጨማሪ በአንድ መንገድና የፀሐይ ኃይል ማመንጫ ላይ መጠነኛ ጉዳት እንደደረሰም ታውቋል። በአጠቃላይ ወረዳ በጣለው ከባድ ዝናብ ደግሞ በአስሮች የሚቆጠሩ ቤቶች ሲፈርሱ ከ380 በላይ የቤት እንስሳ ሞተዋል። 80 ሄክታር ሰብልም ወድሟል። በተመሳሳይ በጦረና ወረዳ በጣለው